የተለያዩ እንግዶች ያላችሁ እዚህ በተለይ በዚህ ሁኔታ ለመመስከር የመጣችሁ እንኳን ደህና መጣችሁ። ተባረኩ። እግዚአብሔር ይባርካችሁ። እሺ፣ ወደ እግዚአብሔር ቃል እንሄዳለን። ሰዓታችንን ለመሻማት ልክ ከዚህ ሰርቪስ በኋላ ውዱና ኢየሩስ ምሳ አዘጋጅተዋል እና ሁላችሁም ዳውን ስቴርስ ተጋብዛችኋል። ስም የተባረከውን። እሺ፣ መጽሐፍ ቅዱስ የያዛችሁ የሉቃስ ወንጌል ምዕራፍ 8 እናወጣና ባለፈው ጊዜ ጀምረ ነው የነበረውን ክፍል እንቀጥላለን እና እግዚአብሔር ስም ብሩክ ይሁን። የሉቃስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ እስከ 14 ድረስ ያለውን ነው። እንግዲህ ሁሌ በቤተ ክርስቲያናችን ስርዓት ስለምናደርግ ቆመን ነው እግዚአብሔር ቃል የምናነበው እና ሁላችንም ቆመን መጽሐፍ ቅዱስ ያዛችሁ ታወጡና እናነባለን። እንደዚህ ይላል። ከዚህ በኋላ እየሰበከ ስለ እግዚአብሔር መንግስት የምስራች እየተናገረ በየከተማው በየመንደሩ ያልፍ ነበር። 12ቱም ከእርሱ ጋር ነበሩ። በክፎች መናፍስትና በደዌ የተፈወሱ የነበሩ አንዳንድ ሴቶች፣ እነርሱም ሰባት አጋንንት ያወጡላት መግደላዊት የምትባል ማርያም፣ የሄሮድስ አዛዥ የኩሲ ሚስት የሆና ሶስና፣ ብዙዎችም ሌሎችም ሆነው በገንዘባቸው ያገለግሉት ነበር። ቁጥር 4 ብዙ ሕዝብም በተሰበሰቡ ጊዜ በከተማዎቹ ሁሉ ወደ እርሱ በመጡ ጊዜ በምሳሌ እንዲህ ሲል ተናገረ። ዘሪ ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ወደቀ፣ ተረገጠ፣ የሰማይ ወፎችም በሉት። ሌላው በዓለት ላይ ወደቀ፣ በበቀለም ጊዜ እርጥበት ስላልነበረው ደረቀ። ሌላው በእሾህ መካከል ወደቀ፣ እሾሁም አብሮ በቀለና አነቀው። ሌላው በመልካም መሬት ላይ ወደቀ፣ በበቀለ ጊዜ 100 እጥፍ አፈራ። ይህን በተናገረ ጊዜ የሚሰማ ጆሮ ያለው ይስማ ብሎ ጮኸ። ደቀ መዛሙርትም ይህን ምሳሌ ምንድን ነው ብለው ጠየቁት። እርሱም እንዲህ አላቸው፣ ለእናንተ የእግዚአብሔር መንግሥት ምስጢር ማወቅ ተሰጥቷችኋል፣ ለሌሎቹ ግን እያዩ እንዳያዩ እየሰሙ እንዳያስተውሉ በምሳሌ ነው። ምሳሌውም ይህ ነው፣ ዘሩ የእግዚአብሔር ቃል ነው፣ በመንገድ ዳርም ያሉት የሚሰሙት ናቸው። ከዚያ በኋላ ዲያብሎስ ይመጣል፣ አምነውም እንዳይድኑ ቃሉን ከልባቸው ይወስዳል። በዓለት ላይም ያሉት ሲሰሙ ቃሉን በደስታ የሚቀበሉ ናቸው፣ እነርሱም ለጊዜው ብቻ ያምናሉ እንጂ በፈተና ጊዜ የሚክዱ ስር የሌላቸው ናቸው። በእሾህ መካከል የወደቀው እነዚህ የሚሰሙት ናቸው። መንገዳቸውን ሂደው በሕይወት ዘመናቸው በሐሳብ በባለጠግነት ምቾት ይታነቃሉ፣ ሙሉ ፍሬም አያፈሩም። በመልካም መሬት ላይ የወደቀ እነርሱ በመልካም በበጎ ልብ ቃሉን ሰምተው የሚጠብቁት በመጽናት ፍሬ የሚያፈሩ ናቸው። የዘላለም አምላክ የሰራዊት ጌታ እግዚአብሔር ሆይ ስለ ቅዱስ ቃልህ እናመሰግናለን። በዚህ ሰዓት ቅዱሱ መንፈስ እየተመላለሰ ያስተምረን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብላል። እግዚአብሔር ሆይ እኔ ሳልሆን እግዚአብሔር ሆይ ቅዱሱ መንፈስ ያስተምረን። ለወንድሞቼ ለእህቶቼ ቃልን የሚሰሙበት ጸጋና አቅም ስጣቸው። እግዚአብሔር ሆይ በነገር ሁሉ ስምህ ይባረክ፣ በክርስቶስ ኢየሱስ ጌታ ስም አሜን። እንቀመጣለን። እግዚአብሔር ስም የተባረከ ይሁን። በዚህ ክፍል ላይ ባለፈው ሳምንት ስለ እግዚአብሔር ቃል ተነጋግረናል እና በዚህ ክፍል ላይ ጌታችን ኢየሱስ ክርስቶስ ሕዝቡን ከተሰበሰቡ ኢየሱስ ባለበት ቦታ ሁሉ ሕዝብ ይሰበሰባል። ስለ እሱ ወደኋላ አልሄድም። በተሰበሰቡ ጊዜ ግን ጌታ ኢየሱስ ክርስቶስ ትምህርት ሰጣቸው፣ ማስተማር ጀመረ። ሲያስተምራቸው ይህንን ክፍል ነው እንግዲህ ያየ ነው እና የመጀመሪያው ነገር ምንድን ነው? ስለ ዘሪ ተናገረ። ዘሪው ደግሞ ማን ነው? እሱ ነው። ዘሪው ማን? ዘሩ ምንድን ነው? የእግዚአብሔር ቃል ነው ይላል ብሎ ህዝቡን ማስተማር ጀመረ እና ባለፈው ጊዜ ሁለቱን አይተመልክተናል። ዛሬ የምናየው ሶስተኛውን ነው። እንጨርሰዋለን እሱን። አራተኛውን ግን የሚቀጥለው ሳምንት እናየዋለን። ዛሬ ግን ሶስተኛውን እናያለን። ባለፈው ጊዜ ሁለቱን አይተናል። ያየነው ምንድን ነው? አንደኛው ዘር በምን ወደቀ ነው የሚለው። በመንገድ ዳር ላይ ወደቀ።
ዘሪ ሊዘራ ወጣ በሚዘራበት ጊዜ ግን በመንገድ ላይ ወደቀ ስለዚህ ወዲያው ዲያብሎስ መጣና እነዛን ምን አደረገ ለቀም አርጎ ይዟቸው ሄደ እነዛም ሰዎች አልተጠቀሙበትም አልዳኑበትም ይላል ሁለተኛው ዘር ደግሞ በመን ላይ ወደቀ በአለት ላይ ወደቀ የመጀመሪያው ከመጀመሪያዎቹ ሁለተኞቹ የተሻሉ ናቸው ሰምተዋል ቃሉን ነገር ግን ምን አልነበረው ምስር ስላልነበረው መከራና ቻሌንጅ ችግር በመጣበት ጊዜ ካዱ ይላል ስለዚህ እነዚህ ሁለቱ በመጨረሻ ላይ ስንመለከት ሐሳቡ እነዛኞቹ መጀመሪያ ማላማኑም እነዚህኞቹ ባለቱም ላይ የነበሩ ደግሞ ምን አድርጉ ካዱ ነው የሚለው ስለዚህ ከጌታ ጋራ ያላቸው ግንኙነት ፍጹም የሆነ ግንኙነት አይደለም ፕሮባብሊ ጌታንም ላያውቁት ይችላሉ ላይድኑም ይችላሉ ምክንያቱም ቃሉ ስለሚል ነው የመጀመሪያዎቹ በመንገድ ዳር ላይ ወደቀ አያችሁ ሰይጣን ሁሉ ጊዜ ደረጃ አለው በመንገድ ላይ ቃሉ ስለወደቀ በመንገድ ላይ የወደቀን ነገር ማንንም መንገደኛ ያነሳዋል ማንንም መንገደኛ አንድ ቦታ ላይ አንድ ነገር ጥላችሁ ብትሄዱ እድለኛ ካልሆናችሁ ተመልሳችሁ አታገኙትም ምክንያቱም ምን አድርጋችሁታል መንገድ ላይ ወጣችሁ ጥላችሁታል ሰይጣን ጉልበት አይፈልግም በመንገድ ላይ ስለሆነ ለቀም አርጎ ተሄደ ምንም ቻሌንጅ የለውም ሰይጣን እዚህ ላይ በቀላሉ ፒክ ያደርገዋል ሁለተኛው ደግሞ ያው ርጥበት ስለሌለው ምን አልሆነም ወደታች አልሄደ ግን ሰምተዋል የተሻሉ ናቸው ከመጀመሪያዎቹ በጣም በብዙ መልኩ የተሻሉ ናቸው ግን ስር የለውም መሰረት የለውም ስርና መሰረት ከሌለው ምን ያደርጋል ቶሎ ምን ያደርጋል ይደርቃል በጣም በሰፊው አይተናል ባለፈው ጊዜ ለራሳቸው አስተማሪዎች ሰዎች እንደሚያደርጉ ደስ የሚላቸው ሲሰሙ ደስ ይላቸዋል የእግዚአብሔር ቃል ሲነገር ደስ ያሰኛል ለማንም ደስ ይላል ግን እግዚአብሔር ያ ብቻ አይደለም ዲማንድ ደግሞ የሚያረግም እግዚአብሔር ነው ምን ብያቸዋለሁ ባለፈው ጊዜ ኢየሱስ ክርስቶስን ጌታም ነው አዳኝም ነው ባዳኝነቱ ከሱ ዘንድ ባርኮትን ሁሉ እንቀበላለን ከክሱ ወደኛ ይፈሳል ይሄንን የማይፈልግ ማን ነው ማንንም ይፈልጋል እንደውም በመዝሙር ላይ ብዙ ምናነሳው ቃል አለ የሁሉ አይኖች አንተን ተስፋ ያረጋሉ ይላል ኢቭን ፍጥረት ሁሉ እሱን ተስፋ ያረጋል ከሱ ወደኛ ይፈሳል ግን ያ ብቻ አይደለም ከኛ ደግሞ እሱ ዲማንድ ያረጋል እግዚአብሔር የሚጠይቀው ጥያቄ አለ ዲማንድ ፉል ነው እግዚአብሔር ያ ደግሞ ምን ነው የሚያመለክተው ጌትነቱን ነው ስለዚህ ኢየሱስ ክርስቶስ አዳኝም ጌታም የሚያረጉ እውነት ነገር የገባቸው ነው ግን ደስታውን ብቻ ባርኮቱን ብቻ ብሌሲንጉን ብቻ ፈልገው ጌትነቱን የሚንቁ ግን ወይንም በጌትነቱ ላይ ጥያቄ ያላቸው ሰዎች ፈተናና ችግር በመጣ ጊዜ ምን ያደርጉታል ይላል ይክዱታል ይላል ፍቅራችን ይፈተናል መጽሐፍ ቅዱስ ሲናገር የተፈተንከውን ራስህን ለእግዚአብሔር ልታቀርብ ትጋ ይላል ትጋ የተፈተነውን ራስህን እንደያቅማችን እንደማንነታችን እግዚአብሔር እስከል ውስጥ ያስቀምጠናል ግን የተፈተንከውን ማንነትን ለእግዚአብሔር ልታሳይ ትጋለህ ያኔ እግዚአብሔር ምን ይሉታል ቻው እኔ የምፈልገው ባርኮትን እንጂ ዲማንድ ፉል አይደለም ብለው ጥለው ተሄላሉ ይሄ በጣም ያሳዝን ነው እንደ አይነቱ አሉ አላውቅም ስንቶቻችሁ የቤተ ክርስቲያናችንን ሎጎ አይታችኋል አይደለም እስቲ አየሰው እሺ ግን እዛ ላይ የተጻፈውን ደግሞ የተጻፈ ጽሑፍ አለ ማን ነው አይቶ የሚያነግረኝ የተጻፈውን ጽሑፍ እሱን ካላያችሁ መቼም ጉር ነው አሁን አሳልፌ ነው አውሶትች አሳልፌ አንድ ሎጎ ተጽፏል ከስሩ ምን የሚል ነው ጉር ነው እኮ ኢየሱስ ያድናል እሺ ኢየሱስ ያድናል ሚገርም ነው ነው እንደ ለማምለጥ ብለና ያረከው እዛ ላይ የተጻፈው ካላያችሁት ዛሬ ስትወጡ አንብቡት አንነግራችሁም በቃ
ስትወጡ ግን ቆም ብላችሁ ምን ብዙ አይፈጅም ስቼስ ስፕሊት ኦፍ ሰከንድ ነው አይናችሁን ብላችሁ አይታችሁ ሂዱ ይሄን ሎጎስን ቀየር እግዚአብሔር በልቤ በቃ በእውነት በቃ ዳስ ማይ ዊሽ ጮቴም እንደሱ ነው ይሁን ለሁላችንም ማለቴ ነው እቹ ኢየሱስ ክርስቶስ አዳኝም ነው ጌታም ነው ይላል ስለዚህ ያ ነው እንግዲህ ዛሬ የምናየው ግን ሞር ብዙ ፎከስ የምናረገው በየትኛው ነው በሶስተኛው ላይ ነው ሶስተኛው ላይ ምን ይላል ጌታ ሲያስተምር በሾው መካከል የወደቁ እነዚህ ናቸው ይላል የሚሰሙት ናቸው መንገዳቸውን ሄደው በህይወት ዘመን ሐሳባቸው በባለ ጠግነት ምኞት ይታነቃሉ ሙሉ ፍሬም አያፈሩም ይላል ሙሉ ፍሬም አያፈሩም እነዚህ በሾው መካከል ዘሩ የወደቀባቸው ሙሉ ፍሬ ያላፈሩት በጣም የተለዩ ናቸው ከአንደኛውና ከሁለተኛው probably እነዚህ እኔ ሳጠናው ለራሴ እኛን የሚወክሉ ናቸው የኛ ህይወት እዚህ ውስጥ ነው ያለው እነዚህኞቹ ስትመለከቷቸው የእግዚአብሔርን ቃል ምን ይላሉ ይሰማሉ መስማትም ብቻ አይደለም ፍሬ ሊያፈሩም ደግሞ ይጥራሉ ይደክማሉ ማን ነው እግዚአብሔርን እየሰማ ላለመታዘዝ የሚፈልግ በእኛ መካከል ያለ አይመስለኝም ይጥራሉ ይሞክራሉ ግን አንድ የረሳነው ነገር አለ የረሱት ነገር አለ ዘራቸው በምን መካከል እንደወደቀ በሾህ መካከል እንደወደቀ ግን ዘንግተዋል ዘሩ የወደቀው ቤት ነው በሾህ መካከል ነው ዘሩንስ ዘሪው ገበሬው ምን አደረገው ዘራው እሾሁም ማዘራው እሾሁ ከየት መጣ ሮጣቹ ሰይጣን ነው እንዳትሉኝ ከየት መጣ እሾሁ የተዘራው ዘር የወደቀው በሾህ መካከል ነው ዘሩንስ ገበሬው ዘራ እሾሁ ማዘራው ይሄ ነው እሾሁና ኮንክሪቱን ማዘራው እና ዘፍጥረት ምዕራፍ 3 ላይ ሄደን سنመለከት ዘፍጥረት ምዕራፍ 3 ከቁጥር 14 እስከ 21 ያን ሐሳብ ይገልጻል እግዚአብሔር አምላክ አዳምና ሔዋንን በገነት ቦታ አስቀመጣቸው ሁሉን እግዚአብሔር ሰርቶ ሲጨርስ ሁሉ ምንድነው አለ መልካም ነው አለ መልካም ነው እንደውም በስድስተኛው ቀን ሰውን ሰርቶ ሲጨርስ እጅግ መልካም ነው አለ አንድም ስተት የለውም እግዚአብሔር የሰራው ነገር በእንደዚህ አይነት ኢንቫይሮንመንት ውስጥ ነው አዳምና ሔዋን ምን ያደረገው ወስዶ ያስቀመጣቸው ሁሉ መልካም በሆነ አንዳንድ ጊዜ ሰዎች ምን ይላሉ እግዚአብሔር ለምን እንዲህ አይነት ክፉ ነገር ፈጠረ ይላሉ እግዚአብሔር የክፋት ፈጣሪ አይደለም እግዚአብሔር የመልካም ምንጭ ነው እሱ መልካም ነው የፈጠረው ግን በዛ ቦታ ካስቀመጣቸው በኋላ ግን አንድ ነገር አለ ይቺን ህይወትና ሞትና ህይወት የምታሳየውን ዛፍ ምን እንዳትበሉ በቃ ነው ስለዚህ ተላለፉ ከዛ በኋላ ከጸጋ ጎደሉ ያን እግዚአብሔር መጣና አራት ውሳኔ ያስተላለፈ ከአራቱ ውሳኔ ውስጥ ሁለቱ ውሳኔ ማምለጫ ነው ሁለቱ ውሳኔ ግን እርግማን ነው ሁለት ማምለጫ ሁለት እርግማን አራቱ ውሳኔ እግዚአብሔር ያቀን አሳለፈ ያ ምንድነው አንደኛው እባቡን ምን አለው ይላል በእባብ ላይ ምን አስተላለፈ እርግማን አደረገ እባብ ከመደር አራዊት ሁሉ የተለየ ተለይተህ የተረገምክ ትሆናለህ በሆድህም ትሄዳለህ አፈርንም በህይወት ዘመን ትበላለህ ባንተና በሴቲቶ መካከል በዘርና በዘሯ መካከል ጠላትነትን አደርጋለሁ እርሱ ራስን ይቀጠቅጣል አንተም ሰኮናውን ትመተዋለህ ብሎ እግዚአብሔር እርግማንን በሰው አይደለም በማ ላይ በእባቡ ላይ አደረገ እባብ ከዛ በፊት ምን አይነት ነበር በጣም አንዳንድ ኮመንታሪ ላይ ምንድነው በጣም ቢዩቲፉል በቃ ስሊክ ሆነ አትራክት የሚያደርግ ደግሞ የሚሄድ መሆን አለበት በልም የሚራመድ
ግን በልብህ ምን ትላለህ? ትሄዳለህ። ንጹህ በሆነ ኢንቫይሮንመንት ውስጥ ለጠላት ምክንያት ሆነሃልና የተረገምክ ትሆናለህ። ባንተና በዘሪቷ መካከል የሰይጣን መገለጫ ሆነሃልና ጠላትነትን አደርጋለሁ። ሴቲቷ በሴቷ ዘር ማን ነው? ክርስቶስ ነው አይደለም እንዴ? የክርስቶስ ዘር ማለት ደግሞ ተከታው በዘመናት ሁሉ እግዚአብሔርን የሚወዱ የክርስቶስ የሆኑት ሁሉ ማለት ነው። በአንተ ደግሞ ማለት ደግሞ በሰይጣን ነው የሱ ተከታዮች የሆኑ ሁሉ በዘመናት ዳሬ በእግዚአብሔር ህዝብና በሰይጣን ወይም የሱ በሆኑ መካከል ማቋረጥ በዘመናት ሁሉ ጦርነት አለ፣ ዛሬም አለ። በዘርህና በዘሯ መካከል ጥላትነት ላደርጋለሁ። መታረቂያ የለለው ክርስቶስን ማያምን ሁሉ ምንድን ነው ይላል መጽሐፍ ቅዱስ? ለዚህ ዓለም ገዢ የተገዛ ነው። ስለዚህ he belongs ወደዛኛው ግሩፕ ማለት ነው። ክርስቶስን የሚያምን ደግሞ በዚህኛው ግሩፕ ነው። በእናንተ በዘራችሁ በዘመናት ሁሉ ተባረጋለሁ ማይታረቅ አለ። ሁለተኛው ወደ ሴቲቷ መጣ። የሴቲቷና የአዳም ማምለጫ ነው ብያችኋለሁ። ሶሉሽን እንደነገራችሁ እርግማን አይደለም። ለሴቲቷ ምን አላት? በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ፣ በጭንቅ ትወልጃለሽ። ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዥሽ ይሆናል። ዋው! ስለዚህ የማያቋርጥ ይሄንን ዲክሌሬሽን ለሴቲቷ ሰጠ። በምትጸንሽበት በጭንቅ ትጸንሻለሽ፣ በጭንቅ ትወልጃለሽ። ባልሽ ፈቃድሽ ወደ ማን ይሆናል? ወደ ባልሽ ይሆናል። መጀመሪያ ምን አድርጋለች? ፈቃዷን በባሏ ላይ አድርጋ ነበር። ያ የዚህ ሁሉ ሜስ። አሁን ግን እግዚአብሔር ምን አለ? ፈቃድሽ ወደ ማን ይሆናል? ወደ ባልሽ ይሆናል። እሱ ደግሞ ምንሽ ይሆናል? ገዥሽ ይሆናል። በዚህ ስትስማሚ በሰላም ዘመንሽን ሁሉ ትኖሪያለሽ። ከዚህ ውጭ ስትወጪ ግን ፍልስጤምና እስራኤል ነው ቤቱ። ዘመንሽ ሁሉ እንዲህ ነው የሚሆነው። ኦኬ። ስለዚህ ማምለጫ መንገዱ ምንድን ነው? እግዚአብሔር ቃል ነው። ሶስተኛው ወደ አዳም መጣ። አዳምንም ለሱም ማምለጫ ነው። የሚስትን ቃል ሰምተሃልና ከእርሱ ካዘዝኩ ዛፍ በልተሃል። አዳም ትዝ ይላችኋል ምን እንዳለ? ለምን በላ ሲለው ምንድን ነው ያለው? ማን ሰጠኝ አለው? ሚስቴ ሰጣኝ ነው ብሎ ሊያመልጥ ፈለገ። እግዚአብሔር ምን አለው? ኖ እሷማ ምንም ያረገችው የለም። እኔ ለእሷ ለምን አደራ የሰጠሁት? ይህን ሪስፖንሲቢሊቲ የሰጠሁት ለማን ነው? ለአንተ ነው። ዩ አር ሪስፖንሲብል። በዛ ስፍራ ቦታ ላይ መቆም ያለብህ አንተ ነህ። ስለዚህ ከዚህ ጠያቂነት አታመልጥም። እሷን እኮ አልጠየቃትም ይህን ጥያቄ፣ እሱን ነው የጠየቀው። ስለዚህ ምን ታደርጋለህ? ምድር ከአንተ የተነሳ ምን ትሆናለች? የተረገመች ትሆናለች። ለእሱ አይደለም ለምድር ነው። ከእርሱ ከአንተ የተነሳ ምድር የተረገመች ትሆን፣ በሕይወት ዘመን ሁሉ በድካም ከእርሷ ትበላለህ። እሾህና አሜኬላ ምን ትልብሃለች? ታበቅልብሃለች። የምድርንም ቡቃያ ትበላለህ። ኢትስ ጎይንግ ኦን እማቋረጥ በዘመንህ ሁሉ። ምድር ምን ታረግብሃለች? እሾህና አሜኬላ ምን ታረግብሃለች? ታበቅልብሃለች። ሰይጣን አለም እግዚአብሔር ሂ ዲክሌር ታበቅልብሃለች። አንተ ደግሞ ምን ታረጋለህ? ዘርን ትዘራለህ። እሱ ደግሞ እሾህና አሜኬላ ይበቅላል። ዘር ትዘራለህ፣ እሾህና አሜኬላ ይበቅላል። ዘር ትዘራለህ፣ እሾህና አሜኬላ ይበቅላል። ያለማቋረጥ ግን በድካምህ የምድርን ቡቃያ ትበላለህ። ኮንሲስተንትሊ ዩ ፋይት ያለማቋረጥ ምን ታረጋለህ? ፋይት እያደረግክ ምን ታረጋለህ? እያሸነፍክ ቡቃያህን ምን ታረጋለህ? ትሰበስባለህ፣ ትበላለህ።
Consistently ግምን ያረክ ነው ፋይት ያረክ ነው ኦ give up አርካለ ብለካልክ ግን አረሙና ኮንክሪቱ ምን ምንድነው እሾሁ ምን ያላል በቀለም አልዘራውሱ የመለኮ ዲክላሬሽን ነው እያችሁ ለዚህ እኮ ነው ብዙ ጊዜ ህይወታችንን በእግዚአብሔር መንገድ ካልሄድን ወደ ስንፍና ለመሄድ ተንደንሱ በጣም ከባድ ቀላል ነው መጽሐፍ ቅዱስ ምን ይላል በፕሮቨርብስ ምሳሌ ውስጥ በህፃን ልጅ ውስጥ ልብ ውስጥ ምን ታስሯል ይላል ስንፍና ታስሯል በቃ ቁጭ ብሏል አለ ስለዚህ አንተ ምን አድርገው እየቀጣህ ያን ስንፍና ምን አድርገው ከውስጡ አስወጣው ተቀምጧል አያችሁ ስለዚህ ኮንሲስተንት ለምን ታረጋለህ ፋይት ታረጋለህ ትወጋለህ ሾሁ አመኬላው እንዳይበቀል ማለት ይበቅ መብቀሉ አይቀርም ግን ኮንሲስተንትሊ ለበር ታረጋለህ ስርስሩ ይሄድክ ምን ታረጋለህ ትነቅለዋለህ ምክንያቱም ካላደረክ አንድ ቀን ምን ይሆናል ዘሩ በቅ ሲል መስጀመር አቆይቷ ያለ ማቋረጥ ፋይት ታረጋለ ሉቃስ 8 14 ላይ ድፍን የሆነው ምሳሌው ላይ ሲናገር ጌታ ምን ብሏል እንደዚህ ይላል ወጥር 8 ቁጥር 7 ላይ እሾሁም አብሮ በቀለ ይላል ጌታ ነው እኮ የሚናገረው ይሄን እኔ አይደለሁም ወይ ራሱ አይደለም ጌታ ነው የሚናገረው እሾሁ አብሮ በቀለ ተሰጥቷል መብታ ይበቅላል ግን የምታሸንፎ ምን ስንትሆን ነው አንተ consistently fight ታረጋለህ እናም በመቀሉ ደግሞ ምን ለማድረግ ነው ፍሬው ምን እንዳይል ወክ ብሎ እንዳይወጣ ምን አደረገ ይላል አነቀው መታነቅ መጥፎ ነው መታነቅ የህይወትን እድገት የሚያደናቅፍ ብሎም የሚያጠፋ ነው የሚያስጨነግፍ ነው ክፉ ነገር ነው መታነቅ የታነቀ ነገር መሄድ እንደሚገባው ይላል ኤክስቴንድድ አይሆንም አይሄድም አቅም የለው ታይዟላ ታስሯል ዘር ደግሞ እንደምታውቁት ብዙ ፕሮሰስ አለው ገበሬው ወጥቶ ዘሩን ሲዘራቆትም ብሎ ግላ እንደ አይለም ሲዘን አለው ዘሩ ምን ይሆናል ይበሰብሳል ይሞታል ደረጃ አለው ከዛ ምን ያደርጋል ዘሩ ወደ ታች ስር ይሰዳል ከዛ ምን ያደርጋል ማቆጥቆጥ ይጀምራል ከዛ አበባ ማውጣት ይጀምራል እንቡጥ ከዛ በኋላ ፍሬውን ይሸከማል ይሄ ፕሮሰሱ ነው እንግዲህ አንድ ፍሬ ለማውጣት ፕሮሰስ አለው መንገድ አለው በዚህ ሁሉ ምን ያደርጋል መሰላችሁ ያ እሾህና መከላ ፋይት ያደርጋል ምን እንዳይል እንዳይልክ ህይወታችሁን ፋይት የሚያደርግ የለም የራሳችሁ ከራስ ወደ ማንንም አትሄዱ በራሳችሁ ውስጥ ራሳችሁ ወደ ማንንም አትጠቁሙ በራሴ አለ አንድ ጊዜ አንድ ሰው ምን አለ ወደ ቤተክርስቲያን አንድ ፓስተር ነው ለሰውየው ምን አለው you brought your worst enemy to the church አለ do you think who is that guy yourself ማለት እኮ ነው your worst enemy ማን ነው i myself not you አያችሁ consistently ምክንያቱም ፋይት አለ ውስጣችን ያለ ማቋረጥ ለእግዚአብሔር ልንኖር እንፈልጋለን እሾህና መከላው ዚያን ቀናል ይሄኛው ይለናል ያኛው ይለናል ይሄኛው ይለናል ግን በዘመን ሁሉ በድካም ፍሬ ትበላለ ፋይት ኮንስታንትሊ እግዚአብሔር ተዋጊ አርገን አሜን በሉ እንጂ አሜን በሉ ተዋጊ አርጋችሁ ስለዚህ ያንን ስናረግ እግዚአብሔር ሐሳብ ያሸነፈ እየጨመረ በህይወታችን ላይ መምጣት ይጀምራል
ፍሬ እንዳያፈራ ያንቀዋል ይላል። ምናልባት ከዛ ማምልጦ ፍሬ ካፈራ ከሾህና ከመኬላው ከታነቀው ምናልባት አምልጦ ፍሬ ካፈራ የሚያስደስት ፍሬ አይደለም። ዮሴፍ ኦልድ ቴስታመንቱ ህልማ ለመና ለፈርዖን ፊት ቀርቦ ሲናገረው ስለ ድርቁ ዘመናት ሲናገረው ስለ ከሱት ፍሬዎች ሲናገር ምን ይላል መሰላችሁ? ሙሉ ፍሬ ሳይሆን ይላል የደረቀ የሰለለ በመስራቅ ነፋስ ዋግ የተመታ የቀመጨረ ይከሳ ለምንም ማይጠቅም ግን ፍሬ አፍርቷል። ኤኒዌይ ላፈራ ይችላል። ካፈራም ደግሞ እንዲህ አይነት ነው። ካፈራም ደግሞ በሌላ አንኳያ ሙሉ ፍሬውን ይላል 30 ኩንታል የምትሰበስቡበት መሬት ስንት ያመጣል? 10 ብቻ። የተበቃሹት 30 ነው ግን ፕሮዲስ ያረጋው ስንት ነው? 10 60 ያረጋችሁት የተበቃችሁት 60 ነው 20 100 እንደዚያው እሾሁ ኮንሲስተንትሊ ፋይት ያረጋል። ስለዚህ እንዳልኳችሁ ከመጀመሪያው ምሳሌና ከሁለተኛው ምሳሌ ይህ ሶስተኛው ምሳሌ የኔ ህይወት ነው የናንተ ህይወት ነው። ፍሬ ማፍራት እንወዳለን ሰምተናል። ዘሩም ያደገ ነው ግን ብዙዎቻችን ተነቀል እንደፈለግ ነው እግዚአብሔር እንደፈለገው ፍሬው ጀርጉ ሊወጣ አልቻለም። ብዙ ምክንያት ሊኖር ይችላል። ስልፍና በሉት፣ ኃጢአት በሉት፣ አለመታዘዝ በሉት፣ ዓለምን መውደድ በሉት፣ በሁለት ሐሳብ ማንከስ በሉት፣ ለእግዚአብሔር አለመሰጠት በሉት። ኮንሲስተንሲ ማጣት ይሆናል። ብዙ ነገር አለ። አንዳንዴ ይላሉ አይደለም ምን አይነት ጸሎት አጉል ጸሎት ለምን ያረጋል ይላሉ። ኢኖ ኮንሲስተንሲ ሉቃስ 18 ስር ነው የሚያወራው። አድርገን ስንሄድ ፋይት ያረጋል አለ ወለዚያ ግን ቆም ለቀቅ ስናረጋው ሰይጣን እኮ ስማርት ነው። ምን ያረጋል መሰለሽ? ደብል ሆኖ ጨምሮ ጉልበት አድርጎ እንደገና ከተቀመጥንበት ቅምጥ ለመነሳት እንዴት ያቀታል? እንደም ሚኪ አንድ ኬት እንዳመጣው አላቅም ነግሮኛል። ብሬክ ያረጋል። አንዳንዴ ብሬክ ስንወስድ ራሳችን ብሬክ እንሆናለን። ከእግዚአብሔር ማለት በእግዚአብሔር ቤት ብሬክ የሚባል ነገር የለም። እግዚአብሔር ቤት ራሱ የደስታ የረፍት ቤት ነው። አሜን። ሁነቴ እኮ ነው ማለት የረፍት ቦታ ነው። ሰው ጸልዮ ከእግዚአብሔር ጋር ተገናኝቶ ውሎ አድሮ ደከመኝ ይላል እንዴ? ስላልገባን እኮ ነው። እኔም አልገባኝም። ደከመኝ አይልም። እንደውም ታድሶ ኃይል ጨምሮ ሌላ ሁሉ ያደክማል። እግዚአብሔር ፊት ግን ኃይል ይጨምራል፣ ብርታት ይጨምራል፣ መታደስ ይጨምራል፣ ተስፋ ይጨምራል። ዛሬ እግዚአብሔር ቬኬሽን ይጃለሁ ስለዚህ ለአንድ ሳምንት እግዚአብሔር ባይብሌንም አጥፌ ጸሎትንም አርፌ ቸርችም ቀርቼ ቬኬሽን። እሺ ቬኬሽን ደርሰን ስንመጣ ብሬክ ሆነን ነው የምንመጣው። ሰይጣንም ደግሞ ቆልሎ ይጠብቀናል። ከዛ በኋላ ከዛ ለመነሳት ያለው አቅም እንዳይመስላችሁ እግዚአብሔር ምሕረት ስለሚያረጋግልን። እንደው ከመልእክቴ እንዳልወጣ እንጂ አንድ ጊዜ እዚህኛ ድሮ ከካሊፎርኒያ መጥቶ አንድ የሰበክ ሰባኪ የተናገረው ትዝ ይለኛል። እዛ ድሮ ቸርች እያለን አብሮ ከጌታ ጋር አብሮ ያደጉ ወንድ ጓደኛው ወንድሙ ኢትዮጵያ ተመልሶ ሄዶ አገኘው። እሱ እዚህ ፓስተር ነው። ግን ያ ወንድም ከጌታ ውጥት ብሎ ዓለም ውስጥ እንደፈለገው ሆኖ ብዙ ኪሳራ ከስሮ ብዙ ነገር ደርሶበት በኋላ ግን በመጨረሻ ላይ ጌታ እንደገና በንስሐ ተቀብሎ ህይወቱን አስተካክሎ በዛ ሁኔታ ነው የተገናኙት። እና ያወራኛል አለ
እንዲሆኜ ዓለም ውስጥ ገብቼ እንዲሰርቼ ያለሱ የሚያወራው ለአንድ ጓደኛው ነው ለሌላው ነው ለዚህ ለፓስተሩ አይደለም ያወራው ነው የሚነግረው ያኛው ደግሞ ክርስቲያን ነው ይሰማዋል እሺ ምን አረግ ዓለም ውስጥ ገባሁና እንዲያረጉ ያለብቻ ጀብዱ ሁሉ አወራ እና መጨረሻ ላይ ጌታ ግን መለሰኛለሁ ማረኝና መለሰኛለሁ በኋላ ምን አለ ይሄኛው እኮ የሚሰማው ነው አይ እንደምን እንደሆነ የሚሄጄ ትልሻይቻት በመጣሁ አረዛው የቀሩ ብዙዎች ናቸው እንደወጡ አልተመለሱ በጣም ብዙዎች ናቸው ቬኬሽን የሚባል ነገር የለም በእግዚአብሔር ቤት የለም ምክንያቱም የረፍት ቤት ነው ወዴት ተላላችሁ ከረፍት ቦታ እና ምን አይቸው በመጣሁ አለ አይ ተው እኔም ስንት መከራ ያደርሶብኝ እግዚአብሔር ማሮኝ ነው የመለሰኝ አትመኘው ብዬ አልኩት አለ ስለዚህ ብዙ ምክንያቶች አሉ ሐዋርያው ጳውሎስ ይህንን ሐሳብ በገላትያ ላይ እንደዚህ ብሎ ይገልጸዋል በገላትያ 4:21-31 እኔ ፓራፍሬዝ አድርጌው ጽፌዋለሁ እንዲህ ይላል የመጨረሻውን ቃል እንዲህ ይላል ነገር ግን መጽሐፍ ምን ይላል የባሕርያይቱ ልጅ ከጨዋይቱ ልጅ ጋራ አይወርስም የባሕርያይቱን ልጅ ከልጇ ጋራ አውጣት ስለዚህ ወንድሞቹ የጨዋይቱ ልጆች ነን እንጂ የባሕርያይቱ አይደለንም ብሎ ሐዋርያው ጳውሎስ ለአንድ ቤተሰብ ይህን ታሪክ ይናገራል ታሪኩ ከየት ነው ብትመለከቱት ወደ ኋላ ሄዳችሁ ዘፍጥረት ምዕራፍ 21 ላይ ነው አብርሃምና ሳራ ብዙ ተስፋ የተሰጣቸው የእግዚአብሔር አይን ያረፈባቸው በእነሱ ኔሽን ሊጠራ ያሰባቸው ሰዎች ናቸው ከአሕዛብ ጠርቶ ግን ተስፋው ዘገየ ተስፋ የሚዘገይ ተስፋ ልብን ያሳዝናል ይላል ዘገየ 25 ዓመት ተጠበቁ ይወለዳል የተባለው ልጅ አልተወለደም ዘገየ በጣም ዘገየ እግዚአብሔር ነገር ሲዘገይ አሁንም የመቆየ ጸጋ ይልቀቀል ለእያንዳንዳችን የራሳችንን መንገድ እንዳንፈልግ ዘገየ ከዛ በኋላ ግን ሳራ ምን አለች አብርሃም እኔ መውለድ አልቻልኩም ስለዚህ ምን አድርግ እቺ ግብጻዊት ባሪያ ያለችና አጋር ወደ እሷ ገባ እና እሷ ታርግስ ትውለድ ከዛ በኋላ ልጁን እኔ ምን አርጓለሁ በጭኔ ላይ ያርጋል እግዚአብሔር አልጎበኘን ማለት በቃ በሄስ በሆነ አይችልም መንገድ እንኳን ቀየሳለን ለእግዚአብሔር መንገድ እንቀይሳለን ለእግዚአብሔር ይሄ ቢሆን ይሄ ብለን እናስቀምጣለን ብላ አሰበች አብርሃም ደግሞ እሻለ ያው እሷ ከፈቀደችና ከተስማማች ሐሳቡን እሷ እንሸት ካረገችው እንቢ ማለት ሲገባው አይ ጥሩ ነው አለ ግን እንደው ትንሽ ወደ ኋላ መለስ ብዬ እንገራችሁ ማናት አጋር ከየት ነው የመጣችው ከግብጽ ነው የመጣችው ከግብጽ ነው አንድ ቀን አዳም ማን ነው አብርሃምና ሳራ ባላሰቡት ከብዙ ቃጋር ነው ፒክ ያረጓት ያመጧት የት ሄደው ግብጽ ሄደው ደሞ በክፋት አለው እዛ ውስጥ አብርሃም ሚስቱ ምን እናት አለ እህቴናት አለ ምክንያቱም ፈርዖንና ሰዎቹ ሳራን ሲያዋት በጣም ወደዷት ቆንጆ ናት ተመኙዋት እና ሊገሉኛልና ምን አይነሽ በይ እህቴ ነው ወንድሜ ነው በይ ብለው ሚስጥር ፈጠሩና ማ ሳራ ወደ ማን ተወሰደች ወደ ፈርዖን በቃ የሱ ሚስቱ ሊያረጋት እና ለአብርሃም ምን አለው መስል አብርሃም ተነስቶ ታሰተኛለም በላሁ ምን ልስጥ በሬው ወንድ ገረድ ምንድነው ሴቶች ገረድ ሴቶችን አገልጋዮች ወንዶችን ግመሉን ንብረት ሁሉ ሰጠው ከዛ ውስጥ አብራ የተሰጠች ስጦታላት እሷ አያችሁ ሰይጣን እንዴት እንደሚጠቀምበት ነገሮች ከዛ ወጡ ሄዱ ምን አሉ ያው እግዚአብሔር ተናገረ ለባሪያው ይራራል እኛ ስተስንሰራ ይራራልናል ኦ እንዳትነካት እሱ ምን እናት ሚስቱ ናት መልስ አለው አመጣ ነበር ይዘሂድ እታስጨርሰይ ነበር ከእግዚአብሔር ጋር አለና ለቀቀ ከዛ ነው ይዘዋት ይሄዱት አንዳንድ ሸዋውደን እዛም እዚህም ጠላልፈን እንደ ኪሮሽ የምናመጣው ነገር somewhere down the road ይጠብቃል እግዚአብሔር ካልዋጀው
እዛ ባለት በቃ ተወለደ ልጅ። አብርሃም ደስ አለው፣ በቃ ደስ አለው፣ ደስ አለው። አደገ ልጅ ምን አለ። ግን እግዚአብሔር ተስፋውን ተባቂ ነው። ምንም ይዘገኝ ተስፋው ይመጣል። አሁን ሳራ ምን አረጋች? ወለደች። ስትወለድ እግዚአብሔር አሳቀኛለሽ። ማንን አገኘች? ይስሐቅን። እና አብርሃም ደስ አለው። ግን ቀን መጣና አንድ ቀን አብርሃም ማን ነው ይስሐቅ ጡት መጥባት ተወ ይላል። እና በእስራኤል ባህል እንደሆነ አላውቅም ትልቅ ድልቅ ያለ ግብዣ አደረገ አብርሃም። ህዝቡ ሁሉ ጠርቶ በቃ ታላቅ ግብዣ። ያኔ የዚች የባሪያይቱ ልጅ ማ እስማኤል ክክክክክክ ብሎ ሳቀበት። በማላይ በማላይ በይስሐቅ ላይ ማለት ወይ ማሽሟጠጥ ነው ወይ ደግሞ አንተ ብሎ እንደዚህ ተስፋ አለ። በቃ አለለም ቀድሜ የመጣሁት እኔ ነኝ። ያኔ ብድግ አለች ሳራ። ከዛ መጣችና ምን አለች? በል አብርሃምን በል ይህችን ባሪያ እስከ ልጇ ምን በል አስወጣ አለችው። እንደሱን ሳስብ ይገርመኛል። ችም ጨከነች አይደለም። ለነገሩ እግዚአብሔርም ይጨክናል። አብርሃም ተጨነቀ ነው የሚለው። ምክንያቱም አንድ ልጁ ነው ማቴው የመጀመሪያ ያገኘው ልጅ ነው። ለእሱ ስጋው ነው፣ ለእሱ ቁራጩ ነው። ለእሷ ግን የአንድ ገረድ ሰራተኛ ልጅ ነው። አብርሃም ጭንቆለበት። እግዚአብሔር መጣና ከማ ጋር ተስማማ? ከሳራ ጋር። አብርሃም ሚስት የምትልህ ምን በል ስማ፣ ድሮም ስትልህ አልነበርኩም፣ አሁን ግን ያለሁበት። ድሮ ስትልህ አልነበርኩም እኔ፣ አሁን ግን አለሁበት። አብርሃም ላይ ስልክት ፔን ነው። ስለዚህ አሸከመ፣ ሁሉን ሰጠ። በዛ በረሃ ለቀቃት። ልጁን ተሸክማ እያለቀች ስትሄድ እግዚአብሔር ግን መጣ። አብርሃም አለው፣ እሱም ዘርህ ነውና በእኔ እጅቶ እኔ ባርከዋለሁ፣ እኔ ትልቅ ሰው አድርገዋለሁ። ይህ ልጅ ግን በቤት ነው ማደግ ያለበት፣ ንጹህ በሆነ ቦታ ነው ማደግ ያለበት። ምክንያቱም ትልቅ ተስፋ ፊቱ አለ። ኔሽን የሚወጣበት ልጅ ነው። ከባሪያይቱ ልጅ ጋር እዛ ማደግ አይችልም። የእግዚአብሔር ሐሳብ ያለው ልጅ ስለሆነ መጠበቅ አለበት በነጻና ብሎ አስወጣው። ለዚህ ነው ገላትያ ላይ ጳውሎስ ሲናገር የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስም፣ የባሪያይቱ ልጅ ከልጇ ጋር አወጣት። ስለዚህ ወንድሞች ሆይ እህቶች ሆይ እኔና እናንተ የማ ልጆች ነን አለ? የጨዋይቱ ልጆች ነን። በክርስቶስ በኩል የጨዋይቱ ልጆች ነን። እንግዲህ እሾህና መኬላ በግድ አለ። ግን እሾህና መኬላው ዶሚኔት እንዳያረገን፣ እርሻውን እንዳያበላሽ፣ ህይወታችንን እንዳያበላሽ እንድንተጋ እግዚአብሔር ይፈልጋል። እንድንተጋ ያስፈልጋል። ለዚህ ነው ያዕቆብ በያዕቆብ 1:21 ላይ ሲናገር ስለዚህ ይላል እርኩሰትን ሁሉ የክፋትን ትርፍ አስወግዳችሁ ነፍሳችሁን ማዳን ለሚችለው ቃል በየዋህነት ምን በሉ ተቀበሉ። የምን ይላል? የክፋት ትርፍ። ምን ማለት ነው የክፋት ትርፍ? ክፋት ትርፍ አለው፣ ትርፍ የሌለው እንዳይመስላችሁ። ሁለት ትርፍ ነው ያለው። አንደኛው ትርፍም አለው። ኃጢአት ለጊዜው ምን ይላል ይላል ደስ ይላል፣ ደስ ይላል። በዚህም በዛም አድርገን ፈቃዳችንን ስናደርግ ስጋ ደስ ይለዋል፣ ደስ ይለዋል። ትርፍ አለው፣ እንጆይ ያደርገዋል። ሌላ ደግሞ ትርፍ አለው። ምን ነው ባላደረግኩት የሚያሰኝ ኪሳራም አለው። ስለዚህ የክፋትን አስወግዳችሁ ነፍሳችሁ ማዳን ለሚችለው ቃል በየዋህነት ተቀበሉ። ያ ቃል ተዘርቷል። እንደሚገባ ፍለርሽ እንዲያደርግ ክፋትን ሁሉ ምን አድርጉ? አስወግዱ። ፋይት ዘ ጉድ ፋይት። ይሄ ቃል ዝም ብሎ ቃል አይደለም፣ ምርጥ ዘር ነው። ይሄ ቃል ምንድን ነው? ይሄ ቃል ሰማይና ምድር ምን ያለበት ቃል ነው?
የተፈጠረበት ነው። ሰማይና ምድር ደግሞ መፈጠር ብቻ አይደለም፣ ዛሬ ጸንቶ የቆመበት ቃል ነው። በቃሉ ስልጣን ምን ያረጋ ይደከፈ። ዛሬም ድግፍ አድርጎ ቃሉ ነው የሚያቆመው። ይሄ ቃል ነው እኔ ጋር ያለው። ይሄ ቃል ነው እናንተ ውስጥ የተዘራው። በራሱ ቃሉ ስልጣን ያለው ቃል ነው፣ ኃይል ያለው ቃል ነው። ግን እግዚአብሔር የኛን ፓርት አለው። የኛን ፓርት እግዚአብሔር ማን እሱ አይሰራውም፣ እኛ ነን የምንሰራው። አረሙን መንቀል፣ እሾሁን መንቀል፣ እሾሁ ዶሚኔት እንዳያረግ ከስር ከስሩ መትጋት የማን ኃላፊነት ነው? የኔ ነው፣ የእግዚአብሔር አይደለም። ምክንያቱም መለኮታዊ ትእዛዝ አይቀየርም። ከንጉሥ አፍ የወጣ ቃል አይቀየርም። የሚቀየረው መጨረሻ ላይ ነው። ዮሐንስ ራእይ ላይ 21 ላይ የቀደመው ስርዓት አልፏል ብሎ ሲል አበቃ። አዲስ ሰማይ፣ አዲስ ምድር፣ አዲስ ነገር። እስከዛ ግን አይቀየርም። ግን ማምለጫውን መንገድ እግዚአብሔር ደግሞ ሳይቷል። ስለዚህ የራሳችንን ድርሻ እግዚአብሔር እንድንወጣ ይፈልጋል። በዕብራውያን 12 ቁጥር 15 ላይ እንዲህ ይላል፣ የእግዚአብሔር ጸጋ ለማንም እንዳይጎድለው ይላል። ለእግዚአብሔር ጸጋ ለማንም እንዳይጎድለው። እግዚአብሔር ይዛ አቬለብል ጸጋውን ለኔ አቬለብል፣ ለእናንተ አቬለብል። ብዙዎች የሚረክሱበትን እንደ መራራ ስር ወደ ላይ በቅሎ እንዳያስጨንቅ እንዳያንቃችሁ ሲሰኛ የሚሆን እንዳይገኝ ብሎ ይናገራል። ይህ መራራ ስር ይላል። እንግሊዝኛውም እንደሚል ታውቃላችሁ፣ ኮራፕትድ ፖይዝን ነው የሚለው። ኮራፕትድ። እስቲ አሁን ልጠይቃችሁና በትህትና አሁን አንድ ውሃ እዚህ ንጹህ አምጥቼ እና እዚህ ደግሞ ብርጭቆ አምጥቼ ሌላ እዚኛው ላይ ፖይዝን ጨምሬ ጠጡ ብላችሁ ትጠጣላችሁ? መቼም ካልታመምን አንጠጥም። ልክ እንደዛ ነው የሚለው። ኮራፕትድ የሆነ ፖይዝን የሆነ ነው መራራ ስር ከስር ይበቅልና እሱ ፖይዝን ነው። በቃ ፖይዝን ነው፣ ኦልሬዲ ፖይዝን ነው። ስለዚህ ነገር ሁሉ ከዛ አንግል ነው የምናየውና ሂሊንግ የለውም። ይሄው ያዕቆብ ነው በልባችሁ የተተከለው በየዋህነት ተቀበሉ ያለው ማን ነው? ያዕቆብ ነው። ይህንን ቃል ደግሞ የሚናገረው የእግዚአብሔር ጸጋ ለማንም አይጎለውም። ጸጋ ይሰጣችኋል፣ ግሬስ ይሰጣችኋል፣ አቅም ይሰጣችኋል፣ ኃይል ይሰጣችኋል። ኦቨርካም የምታደርጉበት እንደ መራራ ስር ወደ ላይ በቅሎ እንዳያስጨንቃችሁ ሲሰኛ የሚሆን ሰው ከእናንተ እንዳይገኝ። መራራና ኮራፕትድ የሆነው ነገር እንዳናረግ። ቁጥር 16 ላይ ይቀጥልና ሜላ መሰላችሁ ችን ብዬ ጨርሳለሁ። ስለ አንድ መብል ብኩርናውን እንደሸጠ እንደ ኤሳው የዚህ ዓለም የሚመች ሰው እንዳትሆኑ ተጠንቀቁ። ምኑን እንደሸጠ? ቡክሩናውን። ለምን ጊዜ? ለብዙ ጊዜ እኮ አይደለም። ለምሳ ለራት፣ ለምሳ ለራት፣ ለአመታት እኮ አይደለም። ለምን ጊዜ? ለአንድ ጊዜ። ዋይ? ቢኮዝ ኢትስ ኮራፕትድ። አንድ ጊዜ ኮራፕትድ ከሆነ እውነትን ከሐሰት ጨለማን ከብርሃን መለየት አንችልም። ቢኮዝ ኢትስ ኮራፕትድ። እንዴ በኦልድ ቴስታመንት እኮ ብኩርና ማለት በዚህ ዘመን ምን ልበላችሁ፣ ቢሊየን በቃ አሚን፣ ምን ልበላችሁ፣ ምን የመሰለ እንደው የአምስት ሚሊየን ብር የሚያወጣ መኪና ይዛችሁ በመንገድ እየሄዳችሁ ምሳሌ ነው እየሄዳችሁ ለአንድ ብር በቆሎ እንላወጥ ቤላችሁ ስተኝ በል ውሰደው ካላችሁ እንዴ ኦልሬዲ ኮራፕትድ ማለት እኮ ነው። በቃ ብኩርናውን እንደሸጠ ለአንድ መብል እንዳትሆኑ ተጠንቀቁ። እና ከዛ በኋላ ሚላሰል ከዚህ በኋላ እንኳን በረከቱን ሊወርስ በወደደ ጊዜ አይ ስተት ነው የሰራሁት አሚስ ስተት ነው የሰራሁት ብሎ ሪግሬት ያደርጋል እኮ ያረጋል። በወደደ ጊዜ እንደ ተጣለ ታውቃላችሁ። እግዚአብሔር መርሲ ስላልሆነ አይደለም፣ ጉልበት የለውም። ይሄ ዊሽፉል ቲንኪንግ
አንዳንድ ጊዜ ለምኛል አቤት እንደው እኔ ጥሩ ዘማሪ በሆንኩኝ ብዬ ማልዘምር እኔ ጥሩ ክርስቲያን ልሆን ብዬ የክርስትናን ማልኖር wishful thinking እና ይሄ ሰው ምን ይላል መሰላችሁ በቃ በእንባ ይፈልጋዋል ግን ተመልሶ የት ይገኛል ድራግ ውስጥ ይገኛል ተመልሶ አመጽ ውስጥ ይገኛል እዚህ ደግሞ ይመጣና ያለክስታን ጌታ ወይ እንዲበለኝ ጨርሳል በማግስቱ ተመልሶ እዛው ውስጥ ራሱን ያገኘዋል ንስሐ ማመጣ እዛው ይመኛል ግን የለውም አቅም የለም ያልተቆረጠማ ታንቋላ እግዚአብሔር ከመታነቅ ያድናችሁ አሜን በሉ ያድናችሁ ለእኔ መሰጅ ስሬስ ነው አያችሁ በንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘለትም ለምን የታነቀ ሰው የታሰረ ሰው ከቀንበር ውስጥ ነው በቃ አቅም የለውም ግን እግዚአብሔር ይመስገን ሀፍ ጉድ ኒውስ ጉድ ኒውሱ ምንድን ነው ኢየሱስ አለ በሚልኪያስ ላይ የተነገረውን ጥቅስ አንስቼ ወይ መጨረሻውን ጥቅስ ሄዳለሁ ሚልኪያስ 2:13 ላይ በጣም እንደሚል ቃል አለ ሰባሪው ይላል ሰባሪው በፊታቸው ምን ብሏል ወጥቷል እነርሱም ሰብረው ወደ በሩ አልፈዋል ይላል ማ ንጉሳቸው እሱ እግዚአብሔር የታሰሩበትን ሰንሰለት ምን አድርጓል ሰብሯል ከዛ የተነሳ እነሱ ደግሞ ምን አድርጉ ወደ በሩ ምን ብለዋል አልፈዋል በርኩ በር ምን መሰላችሁ በር ስር ቤት ነው የታነቀ ነው የታሰረ ነው ሰንሰለት ነው ሰባሪው ሲሰብር ህዝቡ ከኋላ ምን ያደርጋል ተከትሎ ምን ያደርጋል በበሩ ይወጣል ብሎ የተነገረው ፕሮፌሲን ነው ኢየሱስ ያደረገው ይሄን ነው የፈጸመው ስለዚህ ጌታ ኢየሱስ ክርስቶስ ልክ አገልግሎት የጀመረ ቀን ሉቃስ ወንጌል ላይ መጣና ምን አለ የጌታ መንፈስ በኔ ላይ ነው ለደሆች ወንጌል ሰብክ ዘንድ ቀብቶኛል ለታሰሩ መፈታትን ለጉሮሽ ማየትን ለተጠቁ ነፃ መውጣትን የተወደደችውን የጌታን አመት ሰብክ ዘንድ ልኮኛል አለና አልጨረሰም ዛሬ ይሄ በምን በጆሮአችሁ መንፈስ ቅዱስ ዛሬ ማነቆ ይሰበራል ነው የሚለው ካመናችሁ ይሆናል ይሰበራል ዛሬ ነገም ይባል ነገር የለውም እግዚአብሔር እሾሁ ምን ያደርጋል ኦቨርካም አድርገው እግዚአብሔር ወደ አለን ከፍታ ላይ ሄዳለሁ ዛሬ ባይናችሁ በጆሮአችሁ ተፈጸመ ያ ሲሆን የሚቀጥለው ሳምንት መልካሙን እርሻ እናያለን እያችሁ ወገኖቼ የኔና የእናንተ ብዙ ነገራችን የታያሰው ሲላይ ነው እግዚአብሔር ከታነቅኩበት ነገር ነፃ ያውጣኝ ምን እንላለን አለን አነጋግሩት ጌታ እንዳላድርግ ፍሩትፉል እንዳልሆን ለራሴም ሌሎችን በረከት እንዳልሆን ይታነቁበት ቦታ አለ መንፈስ ጆሮ ላለው ለቤተ ክርስቲያን ይስማ ነው የሚለው መልእክቱ ሲጀምር ላስቲክ ብየዋለሁ እንስማ ጌታ ሆይ አስበኝ ማለት ቀንበር ይሰበራል እስራት ይቆረጣል ዛሬ በአይናችሁ ፊት ይሆናል ይላል ጌታ ተነስተን ጸልያለን ወርሺፕ ቲም ስቱደንትስ ተመጣላችሁ አንድ መዝሙር አለ አታልፍም ብሎ መንገዴን ዘግቶ ቢፎክርብኝ የኤፍሬም ነው እቺም ያው ብዙ መዝሙሩን እንተናለለውም ግን ሞክረዋለን ፈጣን ፈጣን ባሉና አውጡ አንዘማሪዎች ያው እንግዲህ ዛሬ ተገለጠሱም